በስም አብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን ክርስቶስ ተንሳሙታን በአብይ ስልጣን አሰሮ ለሰይጣን አጋዞ ለአዳም ሰላም ሚዝየሰ ኮነ ፍስሐ ወሰላም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የግንቦት ወር 18 በዘች ቀን የክብር ባለቤት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ በአስረኛ ቀን ከትንሣኤው በሀምሳኛም ቀን ለደቀ መዛሙርቱ ከአብ የሚሰርጽ ሌላ አካላዊ ህይወት በራቅሊጦስን እልክላችኋለሁ ብሎ ተስፋ እንደሰጣቸው በሐዋርያት ላይ አጽናኝ መንፈስ ቅዱስ ወረደ እናንተም ከአርያም ሀይልን እስከምትለብሱ በኢየሩሳሌም ኑሮ አላቸው ሁለተኛም የእውነተኛ መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል አላቸው ቅዱስ ጴጥሮስም እንዲህ አላቸው እርሱም ማለቃቸው የሆነ ጌታችን አጽናኘውን ይኸውም መንፈስ ቅዱስ ነው ሊልክልን ተስፋ አስደርጎናል የምናሰማውንና የምናደርገውን ልብ ያስደርገንም ዘንድ ይህንንም ሲነግራቸው እንሆ የአውሎ ነፋስ ድምፅ ሰሙ በዓለም ውስጥ እንደርሱ ያለ የማያውቁት ጣፋጭ ማዕዛንም አሸተቱ የተከፋፈሉ የእሳት ላንቃዎችም በእያንዳንዳቸው ላይ ሲወርዱ ታዩ በአዲስ ቋንቋም ተናገሩ ለጌትነቱ እጅ መንሻ ሊሆንም አርባ ቀን ጾሙ ሁለተኛም ባህርያ ሥራ መጽሐፍ ባለ ሀምሳ የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልቡ ነው አብረው ሳሉ ድንገት ከሰማይ የአውሎ ነፋስ ድምፅ መጣ ተቀምጠው የነበሩትንም ቤት ሁሉ ሞላው የተከፋፈሉ የእሳት ልሳኖችም ታዩቸው በእያንዳንዳቸውም ላይ ተቀመጡባቸው ሁሉም መንፈስ ቅዱስን ተመሉ በየራሳቸውም በሀገሩ ሁሉ ቋንቋ ይናገሩ ጀመር መንፈስ ቅዱስም ይናገሩ ዘንድ እንደሰጣቸው ከሰማይም በታች ካሉ ህዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር ይህንንም ድምፅ በሰሙ ጊዜ ደንግጠው ሁሉም ተሰበሰቡ በየሀገራቸው ቋንቋም ሲናገሩ ሰምተዋቸዋልና ተደንቀውም በድንጋጤ እንዲህ አሉ እንሆ የገሊላ ሰዎች አይደሉምን እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን የፓርቱና የሜድ የኤላሜጤም ሰዎች ስንሆን በሁለት ወንዝ መካከል በይሁዳም በቀጳዶቅያም በጳንጦስም በእስያም በፍርግያም በጵንፍሊያም በግብፅም በቀሬንና በኩል ባሉት በሊቢያ ወረዳዎች የምንኖር በሮሜም የምንቀመጥ አይሁድም ወደ ይሁዲነት የገባን የቀርጤስና የአረብ ሰዎች ስንሆን የእግዚአብሔርን ገናናነት በቋንቋችን ሲናገሩ እነሆን ሰማቸዋለን ሁሉም ደንግጠው የሚናገሩትን አጡ እርስ በርሳቸውም እንጃ ይህ ምን ይሆን አሉ ሌሎቹ ግን እያፌዙባቸው ጎሽ የወይነ ጠጭ ጠግበዋል አሉ ቅዱስ ጴጥሮስም ከአስራ ሁለቱ ጋር ቆመ ድምፁንም ከፍ አድርጎ እንዲህ ሲል ተናገራቸው የይሁዳ ሰዎች በኢየሩሳሌምም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን ቃሎችንም አድምጡ ለእናንተ እንደመሰላችሁ እነዚሁ የሰከሩ አይደሉም ከቀኑ ሶስተኛ ሰዓት ነውና ነገር ግን ይህ በነቢዩ በኢዩኤል የተባለው ነው እግዚአብሔር አለ በመጨረሻው ቀን እንዲህ ይሆናል ስጋ በለበሰ ሁሉ ላይ ከመንፈስ ያሳድራለሁ ወንዶችና ሴቶች ልጆቻችሁ ትንቢትን ይናገራሉ ጎበዛዝቶቻችሁም ራእይን ያያሉ ሽማግሎቻችሁም ህልምን ያልማሉ ደግሞ በዚያ ወራት በወንበዶችና በሴቶች ባሪያዎች ላይ መንፈስ ቅዱስን አሳድራለሁ ትንቢትንም ይናገራሉ ድንቆችን በላይ በሰማይ ምልክቶችንም በታች በምድር ሰጣለሁ ደምም እሳትም የጢስ ጭጋግም ይሆናል ታላቅ የሆነ የጌታ ቀንም ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል የጌታን ስም የሚጠራ ሁሉ ይድናል ዳዊትም እንዲህ አለ ቅዱስ መንፈስህን ከእኔ ላይ አትውሰድብኝ ደስ የሚያሰኝ ድህነትህንም ስጠኝ በጽኑ መንፈስህም አጽናኝ ለዝንጎዎች ህግህን እንዳሰምራቸው ሁለተኛም መንፈስህን ትልካለ ይፈጠራሉም አለ ደግሞም ቅዱስ መንፈስ በጽርቅ ምድር ይምራኝ አለ ደግሞም በእግዚአብሔር ቃል ሰማዮች ጸኑ ሰራዊቶቻቸው ሁሉ በአፍ ውስጥ እንዲህ አለ በእኔ ህልውና ያለ የአዋሃደኝ ህይወቴ የመንፈስ ቅዱስ ለድሆች የምስራችን እሰብክ ዘንድ ለተማረኩትም ነፃነትን የእግዚአብሔርንም ዓመት የተመረጠል እለው ዘንድ ላከኝ ጌታችንም እንዲህ አለ ከእናንተ ጋር ሳለው ይህን ነገርኋችሁ ነገር ግን አበስሜ በስሜ የሚልከው አጽናይ መንፈስ ቅዱስ እርሱ ሁሉን ያስተምራችኋል እኔም የነገርኳችሁን ሁሉ ያሳስባችኋል እኔ ሰላምን እተውላችኋለሁ የአባቴንም ሰላም እሰጣችኋለሁ እኔ የምሰጣችሁ ዓለም እንደሚሰጠው ስጦታ አይደለም ልባችሁ አይታወቅ አትፍሩም እኔ እሄዳለሁ ወደ እናንተም ተመልሽ ይመጣለሁ እንዳልኋችሁ ሰማችሁን ሁለተኛ ደግሞ እንዲህ አለ እኔ ከሀብ ዘንድ የምልክላችሁ አጽናኝ እርሱም ከሀብ የሚገኝ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል እናንተም ደግሞ ከመጀመሪያ ከእኔ ጋር ኖራችኋልና ምስክሮቼ ናችሁ እንዳትሰነካከሉ ይህን ነግር ከምኩራባቸው ያወጧችኋል ከዚህም በላይ ደግሞ የሚገርላችኋሉ ለእግዚአብሔር መስዋዕት እንደሚያቀርብ የሚመሰልበት ጊዜም ይመጣል እኔም እውነት እነግራችኋለሁ እኔ ብሄድ ይሻላቸዋል እኔ ካያል ሄድኩ ግን አጽናኙ መንፈስ ቅዱስ ወደ እናንተ አይመጣምና ከሄድኩ ግን እርሱን ልክላችኋለሁ እርሱም መጥቶ ስለ አጢአት ስለ ጽርቅም ስለ ፍርድም አለምን ይወቅሰዋል ስለ አጢአት በእኔ አላመኑምና ስለ ጽርቅም ወደ አብ እንግዲህም አታዩኝምና ስለ ፍርድም የዚህ ዓለም ገዢ ይፈረድበታልና አላቸው የምነግራችሁም ገና ብዙ አለኝ ነገር ግን ዛሬ ልትሸከሙት አትችሉም እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል የሚሰማውን ሁሉ ይናገራል እንጂ ከእርሱ አይነግርምና የሚመጣውንም ይነግራቸዋል እርሱ እኔን ይገልጣል ከእኔም ገንዘብ አድርጎ ይነግራችኋልና ለአባቴ ያለው ሁሉ የእኔ ገንዘብ ነውና ስለዚህ ከእኔ ገንዘብ አድርጎ ይነግራችኋል አልኳችሁ ጥቂት ጊዜ አለ አታዩኝም ደግሞም ጥቂት ጊዜ አለ ታዩኝ አላችሁ ወደ አብ ይሄዳለሁና ደቀ መዛሙርቱም እርስ በርሳቸው እንዲህ ተባባሉ ምንድን ነው ይህ ነገር ጥቂት ጊዜ አለ አታዩኝም ደግሞም ጥቂት ጊዜ አለ ታዩኛላችሁ ወደ አብ ይሄዳለሁና የሚለን ጌታ ኢየሱስም ሊጠይቁት እንደሚሸዋወቅባቸው አወቀባቸው እንደዚህም አላቸው ስለዚህ ነገር እርስ በርሳችሁ ትመራመራላችሁን ጥቂት ጊዜ ያለ አታዩኝም ደግሞም ጥቂት ጊዜ ያለ ታዩኝ ያላችሁ ስላልኳችሁ እውነት እውነት እላችኋለሁ እናንተ እንደምታዝኑ እንደምታለቅሱ አለም ደስ ይለዋል እናንተ ግን ታዝናላችሁ ነገር ግን ሀዘናችሁ ደስታ ይሆናችኋል ሰው የሆነበትንም ስራ በፈጸመ ጊዜ ሄዱና አሕዛብን ሁሉ አስተምሩ ስታጠምቋቸውም በስማብ ወወልድ ወመንፈስ ቅዱስ በሉ ያዘዝኳቸውን ሁሉ እንዲጠብቁ አስተምሯቸው እኔም እስከ ፍጻሜ በዘመኑ ሁሉ ከእናንተ ጋር እኖራለሁ አላቸው ለጌታችንና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስም ከችራ አባቱ አዳኝና ህይወት ከሆነ ቅዱስ መንፈሱ ጋር ጌትነት ክብር ምስጋና ይሁን ለዘላለሙ አሜን ሰላም ለርደትከ ፐራቅሊጦስ አልፋ አባጋት ስማበተ ገድፋ አመያአር ግወል ለዓለም ምነጽንፋ ከመይ ከመይቤሎሙ ለለስሞ እንኬፋ እፌኑ ለክሙ ካልኤ ተስፋ ሰላም ለርደትከ አምሳለ ነፋስ ረቂቅ ውስተ ፅር ሃቲ ሃባሃለው ደቂቅ ፐራቅሊጦስ ሃይል ፀጋ ውፅር ይሰደድ እምላሌ ፅልመት ሃጢያ ፅፉ ሶባያስተሪ ስንከ መብረግ ሰላም እብል ለዛስተራዮም እምነዱ ውስታሃተኒ ደቂ ደቂቅ ሀበታለዱ ኪያሁ መንፈስ ነሲኦሙ ለላዱ ሃሪያት ለሰቢ ካብ ጉራታለም ወዱ ለህማም ነገዱ በዝህች እምለት የአባ አብርሃም ጓደኛ የከበረ አባ ጋአርጌ አረፈ ይህም ቅዱስ የክርስቲያን ወገን ነው ወላጆቹ ደጎች ጻድቃንም ናቸው ባደገም ጊዜ የወላጆቹን ከብቶች የሚጠብቅ እረኛ ሆነ ሁልጊዜም የምንኩስና ልብስ ይለብስ ዘንድ በልቡ ይመኝ ነበረ ዐሥራ አራት ዓመትም በሆነው ጊዜ የእግዚአብሔር ጸጋ አነሳሳችው በጎቹንም ትቶ ወደ አስቄትስ ገዳም ሄደ የተጓዘም ሳለ ከሩቅ የብርሃን ምሰሶ አየ ወደ ወንዝ እስከደረሰም ድረስ ወደ እርሱ ሄዶ ከዚህም በኋላ ያ የብርሃን ምሰሶ ከእርሱ ተሰወረ ያንንም ወንዝ በተሻገረ ጊዜ በሽማግሌ ያምሳል ሰይጣን ተገለጠለትና ልጅሆ ሆ ይወቅ ስለ ልብሱን ቀዶ አባትህን አየሁት እርሱም ያዝና ያለክሳልም ተመልሰህ የአባትህን ልብ ልታጽናና ይገባሃል የዱር አውሬነት ቆይ በላህ መስሎታልና አለው አባ ጋር ግም ደንግጦ አንድ ሰዓት ያህል ቆመ ከዚህም በኋላ የከበረ ወንጌል ከእኔ ይልቅ አባቱንና እናቱን የሚወድ ለእኔ ሊሆን አይገባውም ደቀ መዝሙሬም ሊሆን አይችልም ብሏል ብሎ አሰበ ይህንንም ባለ ጊዜ ሰይጣን እንደ ጤስ ሆኖ ተበተነ አባ ጋር ግም ሰይጣን እንደሆነ አወቀ በዚያን ጊዜም ያ የብርሃን ምሰሶ ደግሞ ተገለጸለት የእግዚአብሔርን መልአክ በመነኩሴ አምሳል አብሮት ተጓዘ ቅዱሱም መልአኩን ተከተለው እርሱም ከአባ አሬዮን ገዳም አደረሰው አባ ጋርጊም ከአንድ ጻድቅ ሰው መነኩሴ ጋር በዚያ 14 ዓመት ወጥ ሳይቀመስ ወይን ሳይጠጣ የአትክልት ፍሬም ቢሆን በዚህ በ14 ዓመት ያህል ከሚቀመጥ በቀር አልተኛም ተጋር በጨመረ ጊዜ የእግዚአብሔር መልአክ ተገለጠለትና እንዲህ አለው ስጋህ እንዳይደክም በመካከለኛ አገር ልተጋደል ብሎሃል ጌታ አለው ከዚህም በኋላ ሊሰራ የሚገባውን ስራ ሰራለት ሁልጊዜም እስከሚመሽ እንዲጾም ትንሽም እንጀራን እንዲበላ ከአራት ሰዓትም እስከ መንፈቀ ሌሊት ስለ ስጋው እረፍት እንዲተኛ በቀረውም ሌሊት እስቲነጋ ተግቶ እንዲጸልይ በዚህም ተጋድሎ ብዙ ዘመናት እየተጋደለ በኖረ ጊዜ በበረሃ ውስጥ ብቻውን ሊኖር ወዶ በጫካ ውስጥ እየተመላለሰ ሁለት ዓመት ኖረ ከዚህም በኋላ ጌታ ተገልጾለት ወደ ቦታው እንዲመለስ አዘዘው ያን ጊዜም አምላካዊት ኃይል ከከበሩ መክሲሞስ እና ደማቴዎስ ገዳማ ደረሰችው እርሷም ለደብሮ አቅራቢያ ናት ወደ ደብሩን በተመለሰ ጊዜ በዚያን ወቅት አብርሃም ከዓለም ወደዚያ ገዳም መጥቶው ሁለቱም ተገናኙና በአንድነት ተስማምተው የአስቄትስ ገዳማ በምኔት ወደሆነ ወደ አባ ዮሐንስ ደረሱ እርሱም ቦታ ሰጥቷቸው በውስጡ ኖሩ ያ ቦታም እስከ ዛሬ ታውቆ ይኖራል ያችን ሟሻ በግቢግ ትባላለች የክብር ባለቤት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አለት የሆነ ጣሪያዋን ሰንጥቆ ወደ እነርሱ የወረደባት ናት እነርሱም ሰገዱለት ሰላምታም ሰጥቷቸው አፅንቷቸው ከእርሳቸው ዘንድ አድረገ በዚያችም ጌታችን በወረደባት መስኮት ብርሃንን አዩ እስከዛሬም ናት ኖራለች እሊህ ቅዱሳንም ለመነኮሳት የሚሆን ብዙ ድርሳናትንና ብዙ ተግሳጻትን ደረሱ ለአባቶች የሚታዘዘውንና የሚገዛውን አመሰገኑት ከዚህም በኋላ አባ አብርሃም ጥር ሁለት ቀን አረፈ ከእርሱ በኋላም የከበረ አባ አርጌ በዚህች በግንቦት ወር በ18 ቀን አረፈ መላ ዕድሜውም ሰባ ሁለት ዓመት ሆነ በዓለም አራት ዓመት በምንኩስናም 58 ዓመት ኑሮ ነው እግዚአብሔር ምስጋና ይሁን እኛንም በቅዱሳን ጸሎት ይማረን በረከቱም ከእኛ ጋር ትሁን ለዘላለሙ አሜን ሰላም ለጋርጊ ባህዲ ገመሬት ውስታ ተሃግ ድህራም መሮ ፍኖ ተፈለግ ከማለበው መላከ ኩነኔ ስርዓት ወህግ ፈጸመ ገድሎ ምስለ አብርሃም በደርግ ውሳጤ በዓ ዘስማ በግቢግ በዝህ ችምለት የሰማዕት ሲኖዳ መታሰቢያው ነው በረከቱን ከኛ ጋር ትኑር ለዘላለሙ አሜን እንደ አምላክ በሚሆን በአበወል በመንፈስ ቅዱስ ስም ግንቦት አስራ 19 በዚህች ቀን ከአባ መቃርስ ገዳም ቅዱስ አባት ቀሲስ የታቀረፈ በዝህችም ቀን ኃይለኛ ተጋዳይ ቅዱስ የስድሮስ በሰማይትነት አረፈ በዝህችም ቀን ከቅዱስ የስድሮስ ጋራ ሰባት ሰዎች በሰማይትነት አረፉ በዚህችም ለት የዓለም ብርሃን የሆነ አባ ዮሴፍ አረፈ የከበረ አባት አባ አብየ እግዚ መታሰቢያው ነው ለእግዚአብሔር ምስጋና ያሁን እኛንም በቅዱሳን መልአክ ጻድቃን ሰማታት ደናግል መነኮሳት አበው ቀደም ይልቁንም በሁለት ወገን ድንግል በምትሆን በመቤታችን በቅዱስ ቅዱሳን በድንግል ማርያም ረዴትና በረከት አማላጅነቷም በአገራችን በኢትዮጵያ በህዝበ ክርስቲያኑ ሁሉ ላይ ለዘላለም ዋድሮ ይኑር አሚን ዛቅረብኩ ማሌታ ዘኪራ ይላፈ ለተፀምዱከ ዘልፈ ለላ ነብብ ተወከ ዘንዴቴ መጽሓፈ እንተረሰይ ከ እግዚኦ ጉበ ምላቡ ላን ዘተርፈ ነቢያት ቅዱሳን ዋርያት ሰባኪያን ሰማቶ ጻድቃን ደናገል አዲ ወመነኮሳት ኢራን ባርኩ ባርኮ ጉባኤ ዛቲ መካን እስካረጋይ ልይ ህፃን ለዘፃፎ በክርታስ ወለዛፃፎን ዘይደርስ ለዛ አንበቦ ለዘተርጎሞ በልሳን አዴስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተኩሉም ባዥ እቡረ ማረነ ኢየሱስ ክርስቶስ አቡነ ዘበሰማያት